ሰላም እንደምን አላችሁ የቻናላችን ቤተሰቦች። በዛሬው ዝግጅታችን በሳምንቱ ለገበያ ያቀረቡ ያገለገሉ መኪኖች መካከል የተመረጡን ይዘላችሁ ቀርበናል። ለዛሬ ያዝናቸው መኪኖች ያገለገሉ ለስራ እንዲሁም ለግል አገልግሎት የሚሆኑ የተለያዩ መኪኖች ሲሆኑ እናንተ የምትፈልጉትንም ከዚህ መሃል ታገኙ ስለምትችሉ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ መኪና ሪቪው እንዲሁም በሳምንት ስላሉ የአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ ከመኪና ጋር የተገናኙ የተለያዩ መረጃዎችን ለመከታተል ፎሎ ማድረጉን አይርሱ። ለዛሬ ከያዝናቸው መኪኖች መካከል በመጀመሪያ ደረጃ የምናገኘው ተሽከርካሪ የ2010 ሞዴል ቶዮታ ያሪስ ኮምፓክት ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1000 ሲሲ 3 ፒስተን ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ነው። የመኪናው ታርጋ ቁጥር ኮድ 2B ሲሆን ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1,950,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2005 ሞዴል ቶዮታ ያሪስ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1000 ሲሲ 3 ፒስተን ሲሆን መኪናው የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው ተራ ቁጥር ኮድ 2A ሲሆን ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1,550,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2001 ሞዴል ቶዮታ ሃይሲ ሃፍቫን ተሽከርካሪ ነው። የተሽከርካሪ የተገጠመለት ትራንስሚሽን ማኑዋል ትራንስሚሽን የተገጠመለት ሲሆን የመኪናው ታርጋ ቁጥር ደግሞ ኮድ 3 ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2,500,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2008 ሞዴል ቶዮታ ያሪስ ኮምፓክት ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1 ሲሲ 3 ሲሊንደር ሲሆን መኪናው የተገጠመለት ትራንስሚሽን ማኑዋል ትራንስሚሽን ነው። መኪናው መሪ ያልዞረ ተሽከርካሪ ሲሆን የመኪናውም ታርጋ ቁጥር ኮድ 2A ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1,650,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2020 ሞዴል ሱዙኪ ዲዛይር ነው። የተሽከርካሪ ቦዲ ታይፑ ሲዳን የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኢንጂን ባለ 1200 ሲሲ 4 ሲሊንደር ሲሆን የተሽከርካሪ ላይ የተገጠመለት ትራንስሚሽን ደግሞ ማኑዋል ትራንስሚሽን ነው። የተሽከርካሪ እስካሁን 18000 ኪሎ ሜትር የተጓዘ ሲሆን መኪናው ታርጋ ቁጥሩ ኮድ 3B ነው። የተሽከርካሪ ባንክ ዕዳ ያለበት ሲሆን በካሽ የሚፈለገው 1,480,000 ብር ነው። የባንክ ዕዳው ደግሞ 620,000 ብር ነው። በወር ክፍያውም 22,000 ብር ነው። የተሽከርካሪ አጠቃላይ የወጣለት ዋጋውም በ2,100,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2007 ሞዴል ቶዮታ አፍሮ ተሽከርካሪ ነው። የተሽከርካሪ የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን የተገጠመለት ሲሆን የመኪናውም ታርጋ ቁጥር ኮድ 2B ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2,700,000 ብር ሲሆን በመኪና መቀየርም ይቻላል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2008 ሞዴል ቶዮታ ያሪስ ተሽከርካሪ ነው። የተሽከርካሪ የተገጠመለት ትራንስሚሽን ማኑዋል ትራንስሚሽን የተገጠመለት ሲሆን መኪናው የተገጠመለት ኢንጂን ደግሞ ባለ 1 ሲሲ 3 ፒስተን ነው። መኪናው መሪ ያልዞረ ተሽከርካሪ ሲሆን ይህም ተሽከርካሪ ታርጋ ቁጥሩ ኮድ 3B ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1,600,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2000 ዓመተ ምህረት ቶዮታ ሃይሉክስ ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ቱኤልቲ የሚባል ኢንጂን የተገጠመለት ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ ማኑዋል ትራንስሚሽን ነው። መኪናው የሚጠቀመው የነዳጅ አይነት ናፍታ ሲሆን ይህም ተሽከርካሪ ታርጋ ቁጥሩ ኮድ 3A ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1,960,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2007 ሞዴል ቶዮታ ያሪስ ነው። የተሽከርካሪ ቦዲ ታይፑ ሲዳን የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ የተገጠመለት ኢንጂን ባለ 1300 ሲሲ 4 ፒስተን ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ነው። መኪናው መሪ የዞር ተሽከርካሪ ሲሆን የመኪናውም ታርጋ ቁጥር ኮድ 2B ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2,000,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2001 ሞዴል ቶዮታ ሃይሲ ሃፍቫን ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን D4D የሚባል ኢንጂን የተገጠመለት ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ ማኑዋል ትራንስሚሽን ነው። መኪናው የሚጠቀመው የነዳጅ አይነት ናፍታ ሲሆን መሪ ያልዞረ ተሽከርካሪ ነው። የመኪናው ታርጋ ቁጥር ኮድ 3B ሲሆን ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2,560,000 ብር ነው። ለየት ያለና አይን የሚስብ መኪና ለምትፈልጉ ደግሞ የ1998 ሞዴል ሜርሴዲስ 200E ላሳያቸው። የተሽከርካሪ የተገጠመለት ኢንጂን ባለ 2000 ሲሲ ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ ማኑዋል ትራንስሚሽን ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናውም ታርጋ ቁጥር ኮድ 2 ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1,300,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2021 ሞዴል ሱዙኪ ዲዛይር ነው። የተሽከርካሪ ቦዲ ታይፑ ሲዳን የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኢንጂን ባለ 1200 ሲሲ 4 ሲሊንደር ሲሆን
መኪናው የተገጠመለት ትራንስሚሽን ደግሞ AGS የሚባል ሰሚ አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው ድራይቭ ታይፕ ፍሮንት ኢንጂን ፍሮንት ዊል ድራይቭ ሲሆን የመኪናው ቶፕ ስፒድ ደግሞ 160 ኪሎ ሜትር በሰዓት ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው ከመሬት ያለው ከፍታ 170 ሚሊ ሜትር ነው። የተሽከርካሪ ነዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን መኪናውም አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ፎልዲንግ ሳይድ ሚረር፣ ፓወር ዊንዶ፣ ፓወር ሎክ፣ ኤርባግ፣ ኤር ኮንዲሽኒንግ፣ DVD ፕሌየር፣ UX ኦዲዮ፣ ፎግ ላይት፣ ፓርኪንግ ሴንሰር፣ የአሉሚኒየም ጨርቄ፣ ቬሂክል ስቴቢሊቲ ኮንትሮል፣ ኪለስ ኢንተሪ፣ የኋላ ካሜራ፣ ፑሽ ስታርት በተን፣ ብሉቱዝ እና ተች ስክሪን ተጠቃሽ ናቸው። የተሽከርካሪ እስካሁን 20,000 ኪሎ ሜትር የተጓዘ ሲሆን የመኪናውም ታርጋ ቁጥር ኮድ 3B ነው። የተሽከርካሪ የወጣለት የመሸጫ ዋጋ በ2,300,000 ብር ሲሆን ባንክ ዕዳም አለበት። ካሽ 1,850,000 ብር የሚያስፈልግ ሲሆን ባንክ ዕዳው ደግሞ 450,000 ብር ነው። የባንክ ዕዳው ለ3 ዓመት የሚቆይ ሲሆን በወር ክፍያውም 29,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2020 ሞዴል ፎርድ F150 ላሪያን ደብል ካፕ ሞዴሉ ነው። የተሽከርካሪ ታይፑ ፒክአፕ የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኢንጂን ባለ 2.6 ሊትር V6 ኢንጂን የተገጠመለት ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ተገጥሞለታል። መኪናው ፉል ኦፕሽን ሲሆን አሜሪካን ስታንዳርድ ነው። የተሽከርካሪ እስካሁን 30,000 ኪሎ ሜትር የተጓዘ ሲሆን መኪናውም ታርጋ ቁጥሩ ኮድ 2B ነው። መኪናው የሚወጣለት የመሸጫ ዋጋ በ8,500,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2017 ሞዴል ፎርድ F150 ላሪያንት ሞዴሉ ነው። የተሽከርካሪ የተገጠመለት ኢንጂን V6 ኢንጂን የተገጠመለት ሲሆን መኪናውም የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን ተገጥሞለታል። የተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ሌዘር ወንበሮች፣ ብሉቱዝ፣ የኋላ ካሜራ፣ ትራክሽን ኮንትሮል፣ አጀስተብል ስቴሪንግ ዊል፣ ኢሞቢላይዘር እና ብሬክ አሲስት ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ4,600,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2017 ሞዴል ፎርድ F150 ላሪያንት ሞዴሉ ነው። የተሽከርካሪ የተገጠመለት ኢንጂን V6 ሲሆን መኪናው የሚጠቀመው የነዳጅ አይነት ቤንዚን ነው። የተሽከርካሪ ላይ የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን ሲሆን መኪናውም አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም የሌዘር ወንበሮች፣ ብሉቱዝ፣ የኋላ ካሜራ፣ ሪሞት ስታርት፣ ትራክሽን ኮንትሮል፣ ኢሞቢላይዘር ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ4,300,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2007 ሞዴል ቶዮታ ኮሮላ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1300 ሲሲ 4 ፒስተን ሲሆን የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው ታርጋ ቁጥር ኮድ 2B ሲሆን ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2,400,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2017 ሞዴል ሃይንዳይ ቱክሰን ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ SUV የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኢንጂን ባለ 1600 ሲሲ ሲሆን የተገጠመለት ትራንስሚሽን ደግሞ ባለ 6 ስፒድ አውቶማቲክ ትራንስሚሽን ተገጥሞለታል። የተሽከርካሪ እስካሁን 50,000 ኪሎ ሜትር የተጓዘ ሲሆን የመኪናውም ታርጋ ቁጥር ኮድ 2B ነው። የተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ብሉቱዝ፣ ክላይሜት ኮንትሮል፣ የሌዘር ወንበሮች፣ የኋላ ካሜራ፣ ናቪጌሽን ሲስተም እና የአሉሚኒየም ጨርቄ ተጠቃሽ ናቸው። መኪናውም የወጣለት የመሸጫ ዋጋ በ3,700,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቮልክስዋገን ID6 ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ SUV የሚባል ሲሆን 7 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 313 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም በአንድ ጊዜ ቻርጅ 565 ኪሎ ሜትር መጓዝ ይችላል። የመኪናው ታርጋ ቁጥር ኮድ 2C ሲሆን ይህም ተሽከርካሪ እስካሁን 7000 ኪሎ ሜትር ተጉዟል። የተሽከርካሪ ላይ በዛ ያሉ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ማሞቅ የሚችሉ የሌዘር ወንበሮች፣ ናቪጌሽን ሲስተም፣ ፓኖራሚክ ሩፍ፣ ፓርኪንግ ሴንሰር፣ ፓወር ሎክ፣ ፓወር ሲት፣ ፓርኪንግ አሲስት፣ ሌን ዲፓርቸ አለርት፣ የኋላ ካሜራ፣ USB መልቲፕል ኦፍ ሮድ ኦፕሽን ሴሌክተር፣ ክላይሜት ኮንትሮል፣ ብሉቱዝ፣ ክላይሜት ኮንትሮል፣ ሰልፍ ስቴሪንግ ፓርኪንግ፣ ማቀዝቀዝ የሚችሉ የፊትና የኋላ ወንበሮች፣ ክሩዝ ኮንትሮል፣ አፕል ካርፕሌይ፣ ፕሪሚየም ሳውንድ ሲስተም፣ ኪለስ ኢንተሪ፣ ዋየርለስ ቻርጂንግ እና ፕሮ ናቪጌሽን ከ10 ኢንች ዲስፕሌይ ጋር ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ4,900,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሃይንዳይ ቱክሰን ነው። የተሽከርካሪ የተገጠመለት ኢንጂን ባለ 6 ሊትር ሲሆን የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ነው። የመኪናው ታርጋ ቁጥር ኮድ 2C ሲሆን ይህም ተሽከርካሪ እስካሁን 15000 ኪሎ ሜትር ተጉዟል። መኪናው አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም 19 ኢንች አሉሚኒየም ጨርቄ፣ 8 ኢንች ተች ስክሪን፣ ብሉቱዝ፣ ክሩዝ ኮንትሮል፣ DAB ዲጂታል ሬዲዮ፣ ማሞቅ የሚችሉ ወንበሮች፣ ኪለስ ኢንተሪ፣ ሚት ኢንፎርሜሽን ሲስተም፣ ስፖርት ሰስፔንሽን፣ ኤሌክትሮኒክ ስቴቢሊቲ ኮንትሮል፣ ፎግ ላይት እና ሌን ኪፕ አሲስት ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም በ7,800,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2019 ሞዴል ቶዮታ ሃይሉክስ ሪቮ ተሽከርካሪ ነው።
የተሽከርካሪ ቦዲ ታይፑ ሲንግል ካፕ የሚባል ሲሆን የተሽከርካሪ የተገጠመለት ኢንጂን ባለ 2400 ሲሲ ነው። የተሽከርካሪ ላይ የተገጠመለት ትራንስሚሽን ባለ 6 ስፒድ ማኑዋል ትራንስሚሽን የተገጠመለት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ናፍታ ነው። የመኪናው ድራይቭ ታይፕ 4 ዊል ድራይቭ የሆነው የተሽከርካሪ የመኪናው ታርጋ ቁጥር ደግሞ ኮድ 2P ነው። ተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ቬሂክል ስቴቢሊቲ ኮንትሮል፣ ስታርት አሲስት፣ ኢሞቢላይዘር፣ የተለያዩ ድራይቭ ሞዶች፣ መልቲ ኢንፎርሜሽን ዲስፕሌይ፣ ታይፕ ሞኒተሪንግ፣ 8 ኢንች ዲስፕሌይ፣ ስፒከር፣ ዲቪዲ ፕሌየር፣ ኤቪኤክስ ኦዲዮ፣ ዩኤስቢ፣ AM/FM ሬዲዮ ተጠቃሽ ናቸው። የተሽከርካሪ እስካሁን 50,000 ኪሎ ሜትር የተጓዘ ሲሆን ተሽከርካሪ የወጣለት የመሸጫ ዋጋ በ5,600,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2016 ሞዴል ሃዩንዳይ አቫንቲ ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1600 ሲሲ ሲሆን የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን ተሽከርካሪ አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ኤር ኮንዲሽኒንግ፣ ፓወር ዊንዶ፣ ፓወር ሎክ፣ ፓወር ስቴሪንግ፣ ኢሞቢላይዘር፣ ፑሽ ስታርት በተን ተጠቃሽ ናቸው። ተሽከርካሪ የወጣለት የመሸጫ ዋጋ በ3,800,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ኮሮላ ክሮስ ነው። የተሽከርካሪ ቦዲ ታይፑ ኤስዩቪ የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ የተገጠመለት ኢንጂን ባለ 1800 ሲሲ 4 ሲሊንደር ሲሆን 112 ሆርስ ፓወር ማመንጨት ይችላል። መኪናው ድራይቭ ታይፑ ፍሮንት ኢንጂን ፍሮንት ዊል ድራይቭ ሲሆን ተሽከርካሪ ቶፕ ስፒዱ 185 ኪሎ ሜትር በሰዓት ነው። የተሽከርካሪ ላይ የተገጠመለት ትራንስሚሽን ሲቪቲ የሚባል አውቶማቲክ ትራንስሚሽን የተገጠመለት ሲሆን የመኪናውን ታርጋ ቁጥር ኮድ 2C ነው። የመኪናው ነዳጅ አጠቃቀም መኪናው ሃይብሪድ እንደመሆኑ 23 ኪሎ ሜትር በሊትር መጓዝ የሚችል ሲሆን ተሽከርካሪ እስካሁን 2800 ኪሎ ሜትር ብቻ ተጉዟል። የተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ፑሽ ስታርት በተን፣ 7 ኢንች ዲስፕሌይ፣ ሂል ስታርት አሲስት፣ የኋላ ካሜራ፣ ፓርኪንግ ሴንሰር፣ ክሩዝ ኮንትሮል፣ ኤር ኮንዲሽኒንግ፣ በሲንተሪ፣ ዴይታይም ረኒንግ ላይት እና የኋላ ካሜራ ተጠቃሽ ናቸው። ተሽከርካሪ የወጣለት የመሸጫ ዋጋ በ6,700,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሱዙኪ ስዊፍት ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1200 ሲሲ ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ ኤጂኤስ የሚባል ሰሚ አውቶማቲክ ትራንስሚሽን ተገጥሞለታል። የተሽከርካሪ እስካሁን 12000 ኪሎ ሜትር የተጓዘ ሲሆን ተሽከርካሪ አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ፎልዲንግ ሳይድ ሚረር፣ ፓወር ዊንዶ፣ ፓወር ሎክ፣ ኤርባግ፣ ዲቪዲ ፕሌየር፣ ኤቪኤክስ ኦዲዮ፣ ኤር ኮንዲሽኒንግ፣ ፎግ ላይት፣ ፓርኪንግ ሴንሰር፣ የአሉሚኒየም ጨርቄ፣ ቬሂክል ስቴቢሊቲ ኮንትሮል፣ ኪለስ ኢንተሪ፣ ሬድ ስክሪን፣ የኋላ ካሜራ፣ ፑሽ ስታርት በተን እና ብሉቱዝ ተጠቃሽ ናቸው። ተሽከርካሪ የወጣለት የመሸጫ ዋጋ በ2,450,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ1999 ሞዴል ሃፍ ቫን ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ቫን የሚባል ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ናፍታ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 2500 ሲሲ ሲሆን ተሽከርካሪ ላይ የተገጠመለት ትራንስሚሽን ማኑዋል ትራንስሚሽን። ተሽከርካሪ የወጣለት የመሸጫ ዋጋ በ2,050,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2001 ሞዴል ቶዮታ ፕላስ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ሲዳን የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ የተገጠመለት ኢንጂን ባለ 1 ሲሲ 4 ሲሊንደር ሲሆን የተሽከርካሪ ላይ የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ነው። የመኪናው ታርጋ ቁጥር ኮድ 2A ሲሆን ተሽከርካሪ የወጣለት የመሸጫ ዋጋ በ1,750,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ጄቱር X7 ፕላስ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ኤስዩቪ የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኢንጂን ባለ 1500 ሲሲ 4 ሲሊንደር ሲሆን 156 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ ላይ የተገጠመለት ትራንስሚሽን ባለ 6 ስፒድ አውቶማቲክ ትራንስሚሽን የተገጠመለት ሲሆን የመኪናው ድራይቭ ታይፕ ደግሞ ፍሮንት ዊል ድራይቭ ነው። የተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው የነዳጅ አጠቃቀም 13 ኪሎ ሜትር በሊትር ነው። የተሽከርካሪ ከመሬት ያለው ከፍታ 160 ሚሜ ሲሆን ተሽከርካሪ አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ብሬክ አሲስት፣ ኮሊዥን ዲቴክሽን፣ ዳይናሚክ ስቴቢሊቲ ኮንትሮል፣ ሂል ስታርት አሲስት፣ ፓርኪንግ ሴንሰር ከፊትና ከኋላ፣ 3 ሙሳሪ ካሜራ፣ ታይፕ ሞኒተሪንግ፣ ትራክሽን ኮንትሮል፣ አውቶማቲክ ኤሲ፣ ብሉቱዝ፣ HDMI፣ ኪለስ ኢንተሪ፣ ናይት ቪዥን፣ ፑሽ በተን ስታርት፣ የሌዘር ወንበሮች፣ መልቲ ኢንፎርሜሽን ዲስፕሌይ፣ ኤልኢዲ ሄር ላይት፣ ዴይታይም ረኒንግ ላይት፣ ፓወር ቴልጌት፣ ፓወር ሲት፣ የሌዘር ወንበሮች፣ ፓኖራሚክ ሩፍ፣ 15 ኢንች ተች ስክሪን፣ 8 ኢንች ድራይቨር ዲስፕሌይ፣ ሄድ አፕ ዲስፕሌይ፣ ሪኮግኒሽን፣ ዋየርለስ ቻርጂንግ ዳሽ ናቸው። የተሽከርካሪ ታርጋ ቁጥሩ ኮድ 2C ሲሆን ተሽከርካሪ እስካሁን 20,000 ኪሎ ሜትር ተጉዟል። ተሽከርካሪ የወጣለት የመሸጫ ዋጋ በ3,800,000 ብር ነው። ለዛሬ ይዘንላችሁ የቀረበው መረጃ ይህን ይመስል ነበር። ቪዲዮውን ከወደዳችሁት ላይክ፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎችን መከታተል ከፈለጋችሁ ሰብስክራይብ ያድርጉ። ዛሬ ያያችኋቸውን መኪኖች መግዛት የምትፈልጉ ከሆነ የኮሜንት መጀመሪያው ላይ በምታገኙ ስልክ ቁጥር ልታናገሩን ትችላላችሁ።
በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካሙን ሁሉ ተመኘው።